በተለያየ ጊዜ የቻይና ዜጎች ወደሚኖሩበት ካምፕ በመግባት ላፕቶፖችን ሰርቀዋል የተባሉ ሁለት ተጠርጣሪዎች በቁጥጥር ስር ውሎ ምርመራ እየተጠራባቸው ይገኛል ረዳሳጅን አለም ልጅ አለም ዝርዝር አለው ተጠርጣሪዎቹ በተለያየ ጊዜ ወንጀሉን ፈጽመዋል የተባሉት በቂርቆስ ክፍለ ከተማ ወረዳ ስር ለግሃር አካባቢ ከሚገኘው የቻይናዎች ካምፕ ግቢ ውስጥ ነው የለግሃር ሴንትራል ሞል ሳይት ተቆጣጣሪ ኢንጂነር ሰለሞን ከፈለኝ እንደተናገሩት ተጠርጣሪዎቹ በተለያየ ጊዜ ወደ ካምፓቸው ገብተው ሶስት ላፕቶፖችንና የኤሌክትሪክ ገመድ መስረቃቸውን ገልጸዋል በተለያየ ሰዓትና በተለያየ ወቅት ግቢ ውስጥ በመግባት ሰው በማይኖርበት በሚዘናጋበት ሰዓት ላይ እነዚህ ላፕቶፖች ከግቢ ውጭ ይዘው ለመውጣት ችለዋል የፖፕላሪ አካባቢ ፖሊስ ጣቢያ ወንጀል ምርማሪ ዋና ሳጂን አብርሃም ጎጃሜ እንደገለጹት ተጠርጣሪዎቹ ከሰራተኛ ጋር ተመሳስለው ወደ ካምፑ በመግባት ላፕቶፕ ሲሰርቁ የሚያሳይ በግቢው በተገጠመ የደህንነት ካሜራ የተቀረጸ ምስል በመኖሩ የተጠርጣሪዎችን ማንነት መለየት ተችሏል አንደኛው ተጠርጣሪ በካምፑ አካባቢ ሲንቀሳቀስ የግል ተበዳዩ በአጋጣሚ ያገኙታል የግል ተበዳዩ ለፖሊስ በሰጡት ተቆማ ተጠርጣሪው በቁጥጥር ስር ውሎ በተደረገበት አካላዊ ፍተሻ ከካምፑ ግቢ ውስጥ የሰረቀውን የኤሌክትሪክ ገመድ በወገቡ ጠቅልሎ ተገኝቷል አብሮት ላፕቶፖችን ሰርቋል የተባለውን ተጠርጣሪ በመያዝ ንብረቶቹን ከተሸጡበት ማስመለሳቸውን ና ሶስቱን ላፕቶፖች ገዝተዋል የተባሉ ሁለት ተጠርጣሪዎች ከተጨማሪ የተሰረቁ ሁለት ላፕቶፖች ጋር ተይዘው ምርመራ እየተጣራባቸው ይገኛል በተደጋጋሚ ጊዜ ውስጥ ገብቶ ላፕቶፖቹን የተለያዩ ንብረቶችን ሲሰርቁ ነበረና በቀኑ በእለቱ በድጋሜ ላፕቶፕ ለመሰረቅ በሚመጣበት ሰዓት ላይ ከዚህ በፊት የተቀረጸው ፎቶግራፍ ምናምን ስለሚያዩ ተጠርጣሪን ሲይዘው ተጠርጣሪ በአጋጣሚ በሳቱ ለመመለጥ ሲሞከር በውቅቱ በቦታ ላይ የነበረው ፖሊሶች ሲያዙ ፖሊሶች ሲፈተሹ 50 ሜትር የሚያክል ከወገቡ እስከ አንገቱ ጠምጥሞ ተገኘ ከዛም ይዞ ወደ ፖሊስ ጣቢያ ይዞ ከመጡ በኋላ ምርመራ ስናደርገው ከዚህ በፊት አብሮ ሲሰርቁ የነበሩ ሌሎች አባሮቹን ያለበት ቦታ ለመምራት ሞከረ አብሮ ወንጀል አድራጊ ዋናውን አስያዘ ያካክብለ ከተማ 41 ኢየሱስ የሚባል አካባቢ ላይ ወደ አምስት ላፕቶፕ የሸጠበት ቦታ ልድራስ መራ ብዛት አምስት ላፕቶፕ የተገኘ መሆኑ ነው የሚገልጸው በሚገነቡ ህንፃዎች አካባቢ የሚፈጸሙ ወንጀሎችን ለመከላከል የጥበቃ ስራውን በማጠናከር በሰራተኞቻቸው መግቢያና መውጫ ሰዓት ተገቢውን ፍተሻ ማከናወን እንደሚገባ ዋና ሳጅን አብርሃም ጎጃሚ አሳስበው